ሰላም ሰላም፣ እንዴት ናችሁ? መስለኝ እኔ ታን እናት። እንኳን ወደ እኔ ታን እናት ዩቲዩብ ቻናል በሰላም መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ እንኳን ለሕማማት በሰላም አደረሳችሁ። ዛሬ መጀመሪያው ቀን ነው፣ ተጀምሯል። ስለዚህ ለበዓል ዝግጅት ተፍ ተፍ እያልን ነው። ያው በጎን ስግደቱ ቤተክርስቲያኑ እንዳለ ሆኖ ማለት ነው። ስለዚህ ዛሬ ቤታችን እናስተካክላለን። ዛሬ ጽዳት የለም፣ አነሳስቻለሁ ቤቴን። ስለዚህ ዛሬ ምንድን ነው የሚሆነው? ቤታችን እንዲኮር ማድረግ ማሳመር፣ ለበዓል ያክል የሆነ ነገር መጨማመር፣ ማሳመር፣ ማስዋብ ነው የሚሆነው። ስለዚህ አብራችሁ እንድትቆዩ ጋብዛችኋለሁኝ። ፕሌዝ ቪዲዮን ከወደዳችሁት ላይክ አድርጉ። ላይክ ስታደርጉ ለሌሎች ሪከመንድ ስለሚያደርግ ላይክ ብታደርጉ በጣም ደስ ይለኛል። ስለ ሀሳብ አስተያየታችሁን ደግሞ እጅግ አብዝቼ አመሰግናችኋለሁኝ። ያላችሁን ሀሳብ አስተያየትም ከዚህ በኋላ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም ብዙ ነገሮችን እኔም እየተማርኩኝ አብረን እየተማማር እንድንቀጥል ስለምፈልግ ማለት ነው። እንደምትመለከቱት ቤቱ አንዳንድ ነገሮች ይጎሉታል። ስለዚህ አንዳንድ ነገሮችን ትንሽ ለማስዋብ ያክል ጨመር ጨመር እናድርጋለን ማለት ነው። ስለዚህ የምትመለከቷቸውን እቃዎች ገዝቻለሁኝ። የገዛኋቸው በብዛት ከቤንዴም እና ከሬንጅ ነው። ከዛ መቆሚያዬን አስተካክያለሁኝ፣ ያው ለመስቀል ማለት ነው። ናችሁ መስለኝ ነኝ ታንናት። እንኳን ወደ ታንናት ዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ ቤተሰብ ስለሆናችሁ ሰብስክራይብ ስላደረጋችሁ እጅግ አብዝቼ አመሰግናችኋለሁ። ከዛ በተጨማሪ ቪዲዮ ላይክ ስለምታደርጉ እንዲሁም ደግሞ ሀሳብ አስተያየታችሁን ኮመንት ላይ ስለምታስቀምጡ ከልብ አመሰግናለሁ። እግዚአብሔር አክብርልኝ። ማማት ገብቷል። ማማት እንዴት ነው? በዓል የተቀራበ ነው። ኦልሞስት ከአንድ ሳምንት ያነሰ ጊዜ ነው ያለው። ዛሬ ማማት የመጀመሪያው ቀን ነው። ስለዚህ ቤታችንን እናስተካክላለን። ለበዓል የሚያስፈልጉ ነገሮችን እናድርጋለን አብረን ማለት ነው። ስለዚህ በዚህ ሳምንት አብራችሁ እንድትቆዩ ጋብዛችኋለሁ። የሙሉ ሳምንቱን እግዚአብሔር ፈቃድ አብረን እናሳልፋለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ሳምንት ለታ ቅዳሜ ቤታችን ስናጸዳ ቤት አብረን አጽድተን ነበረ። እንደምትመለከቱት ይሄኛው ክፍል ከዚህ በፊት በቪዲዮ እንደተመለከታችሁ ይሄኛው ክፍል ምንም ዲኮር አልተደረገም ነበረ። ጠረጴዛ እንዲሁም ደግሞ መሬቱን እንዳስቀየር ነው። ከዚህ ያለፈ ምንም ነገር አልነበረ። ስለዚህ ዛሬ ይሄንን ፓርት እናስተካክላለን ማለት ነው። እንዲሁም ደግሞ አንዳንድ ነገሮች የሚቀየር ካሉ ወደ ሳሎንም እንቀይራለን ማለት ነው። አብራችሁ እንድትቆዩ ጋብዛችኋለሁ። በነገራችን ላይ ቪዲዮን ላይክ ያላደረጋችሁ ካላችሁ ላይክ አድርጉ። እናንተ ላይክ ስታደርጉ ለሌላ ሰው ሪከመንድ ያረባል። ስለዚህ እኔ ሰፖርት እንደማለት ነው። ፕሊዝ ዶንት ፎርጌት ቱ ላይክ። ስለዚህ ዛሬ ይዤላችሁ ወደ መጣሁ አብረን እንጀምራለን ማለት ነው። እንደምትመለከቷቸው ያስተካከልኳቸው የገዛኋቸው ነገሮች አሉ አዳዲስ፣ እንዲሁም ደግሞ ከቤቴ ያሉ ቤቴ የነበሩ አበባዎችን ትክክለኛ ተክሎችን ቤቴ የነበሩ ናቸው። እነዚህን አስተካክያለሁኝ። እቃ መቀየር ፈልጌ ነበረ፣ ግን እኔ ከገዛኋቸው አይነት ወደ ሲልቨር ነገር የሚሄድ ስላላገኘው ለጊዜው ይህንኑ ኪፕ አድርጌው የምፈልገው አይነት እቃ ሳገኝ ለመግዛት አስቤያለሁ። በነገራችን ላይ እንደዚህ አይነት አበቦች ታስቀምጡ እንደዚህ አይነት ቦታ ላይ እንደደረሰቻችሁ፣ በእርግጥ እስከ 20 ኪሎ ነው የሚለው እርግጠኛ አይደለሁ፣ ካርቶኑ ላይ እንደዛ መሰለኝ የሚለው ቢሆንም ግን ጀስት እንደዚህ ሸክላ ነገሮች ስታስቀምጡ ሜክ ሹር በጣም ከባድ እንዳይሆን ማለት ነው። ስለዚህ እንዴት እንዳዘጋጀ ነው ስንሰራ ይሆን መደርደሪያ ስንሰራ ባሌ ኦፍኮርስ ሲሰራ ምን ምን እንደሚያስፈልጉ ቪዲዮትን አጭር ቪዲዮ አድርጌላችሁ ነበረ። በማላይታችሁ ተመለሱና እንዴት እንደተሰራ እዩት። እሺ፣ እንደምትመለከቱት መጀመሪያ ሁለቱን ከሰራ በኋላ ነው ትዝ ያለኝ መቅረጽ። እውነት ለመናገር እንደምትመለከቱት የሚያስፈልጋችሁ ውሃ ልክ ማየቻ፣ ከዛ በኋላ ድሪል፣ ሁለቱ ነገር በጣም ያስፈልጋችኋል። ከዛ በተረፈ ካርቶን ውስጥ ሁሉም ነገር አለ ማለት ነው። እና ውሃ ልኩን እያያችሁ ዘንበል ቀና እንዳይልባችሁ ውሃ ልኩን እያስተካከላችሁ በድሪል እየበሳችሁ ማስገባት ነው ማለት ነው። ቀላል መንገድ ነው። በዚህ መንገድ ነበረ ሲሰራ የነበረው። ስለዚህ መጀመሪያ እንደተመለከታችሁት አሰራሩ ትንሽ ትሪክ ነገር ነው። እነዛ ማለት
በደንብ ሜጀር አድርጋችሁ ምናምን ብትሰሩት በደንብ ተስተካክሎ ይቀመጣል። ሲታይ ራሱ ውብ ያደርጋል። በነገራችን ላይ መስታወቴን እንዴት እንደወደድኩት እንዳትጠይቂ። ከመስታወቴ ዋይት ግሬ ነገር ነው፣ ከመጋረጃ ጋር ይሄዳል። ወድጄዋለሁ። ይሄኛው ሲልቨር ስለሆነ የሚራራ ከለር አይደለም። አራምባና ቀቦ እንዳይሆን ሞክሬያለሁ። የጠረጴዛዎች መሀል ያደረግኳት ነገር አሳያችኋለሁ፣ ሌላ ነገር ሳስቀምጥ ከዛ ጋር እንደሄድ ነገር የሆነ እርብሽ እንዳይል እንደዛ ሞክሬያለሁ። እና እዚህ ጥቅጥቆቹ ላይ መሀል ላይ አራቱ ላይ ፕላንት ኖርማል ፕላንት ተጠቅሜያለሁ። ለምትወጣቸው ተስፋ አድርጋለሁ ስለዚህ ይህኛን በነገራችሁ ላይ የገዛሁት ከሬንጅ ነው የገዛሁት ከሬንጅ ነበረ 699 ነው። ሬንጅ ቼክ አድርጉት። ቆንጆ ቆንጆ ቃላቸው ሁሌ እንደምላችሁ ስፖንሰር አይደሉም፣ ግን ቆንጆ ቆንጆ ቃ ስላላቸው እንደዚህ አይነት እቃዎች የሚገዛቸውን ማየት ከፈለጋችሁ ሬንጅ ቼክ አድርጓቸው ማለት ነው። ስለዚህ እያየሁኝ አስተካክለዋለሁ ማለት ነው። ወደ ጥግ ይሄኛው ጣውላው እኔ የፈለኩት አይደለም። እኔ ሙሉ እስከ ሙሉ እንዲሆን ነበር የፈለኩት በነገራችን ላይ። ነገር ግን ሾፖች ይሄ ሙሉ እስከ ሙሉ ቢሆን ጣውላ የላቸውም፣ አላገኘሁም። በደንብ ቼክ አድርጌያለሁ፣ አላገኘሁም። ወይም ከዚህ የሚሰፋ እዚህ አካባቢ የሚደርስ ካልሆነ ይሄ ነው ያለው። ስለዚህ አይ ፕሪፈር ይሄኛውን መረጥኩ ማለት ነው፣ ግዴታ ስለሆነ እንጂ አይ ዊሽ ሙሉ በሙሉ ቢሆን ቆንጆ ነው። ወደዚህ የሚያስጠጋውበት ምክንያት ደግሞ ከሊቪንግ ሩም ከዛኛው ወደዚህ ስትመለከቱ ይሄ ፓርት ነው የሚታይ፣ ይሄ ፓርት በደንብ አይታይም። ስለዚህ ማስቀምጣቸው እቃዎች በደንብ እንዲታዩ ገብቷቸዋለሁ። ይሄኛው ፓርት መረጥኩት ማለት ነው። ያየ ማስተካከል ያለብኝን መልሼ የተመለስኩኝ አስተካክላቸዋለሁ ማለት ነው። ስለዚህ ይሄኛውንም የምጨምረው ነገር ካለኝ እዚህ ጋር ጨምርበታለሁ። ቢጫው መሀል ላይ ባስገባው እንዴት ይመጣል? እኔ ለራሱ ኮንፊውዚንግ አለው። እስኪ አብረን እናያለን። በጣም የሚደብር ከሆነ አነሰዋለሁ። እናየዋለን ማለት ነው። ከዛ ኦፍኮርስ ላይ አድርጋታለሁ። በጣም ነው የሚያምረው ረጅም ስለሚ ይሄኛው ቤቴ ነበረ ነው፣ ግን በጣም ስለምወደው እዚህ እንዲመጣ ፈለኩኝ።
እናያለን። ያየው አስተካክለዋለሁ ማለት ነው። ቢጫ ነገር ተነገርኳችሁ። አንድ ይሄኛው አለኝ የበለጠ ሳድግ እቃው ሲቀየር በጣም ውብ የሚሆን ነገር ውብ የሚሆን አበባ ነው። እቃው በጣም ያስጠላል ነው፣ ግን እቃው ሲቀየር በጣም የሚያምር እቃ ነው የሚሆን፣ የሚያምር አበባ ነው የሚሆን። እስኪ ምን ታስባላችሁ? እንዴት ነው የጎደለ የሚስተካከል ነገር ካለ ሀሳብ አስተያየታቸው እንቀበላለን። ምናልባት ችግር ሲሳጠብ አድርጋ ወዳታለሁ። በጣም ሆኖ ወዳት ክራውድድ እንዳላደርገው ፈራሁኝ። ጭንቅንቅ እናይ ሀሳብ አስተያየታችሁን እዚህ ጨምሩበት። ይሄኛው ቢሆን ይሄኛው ቢሆን ይሄኛው ቢሆን ፕሊስ ኮሜንት ላይ አስቀምጡልኝ። ይቺ ቢጫ ኦፍኮርስ መውጣት አለባት። ለዚህ ታስባም የተገዛችሁ አይደለች ሆናል ለመናገር ቤት የነበረች ነው። እንደዚህ የሚቀመጡ ነገሮች ደስ ይሉኛል። እዚህ ጋር ትመጣለች፣ እዚህ ጋር ትመጣለች። ቤተሰብ ፎቶ የሻማ ማብሪያ ስለማድረግበት ይዛለ። ይሄ እንደዚህ ሆኗል ማለት ነው። ይህን ይመስላል። እዚች ጋር ትንሽ ፕላንት አስቀምጫለሁ። እቃዋ ትቀየራለች። እቃ ሲቀየር ትንሽ ከፍ ይላል፣ ቆንጆ ሆናል። በእርግጥ እዚህ ጋር ቢጨመርበት የሚያምር ይመስለኛል። አራተኛ እስኪ ሀሳብ አስተያየታችሁ ነገር የምንጨምርበት ይሄኛው ያላስታወቀው ይመስለኛል። እዚህ ጋር ከተካለው ፕላንቱ ከፍ ያለ ስለሆነ ይሄኛው ቀን ተመለከቱ የሆነ ሙልት ያለ መሰለ። ያኛው ግን ትንሽ የጎደለው ነገር መሰለ። እስኪ ምንለ ኔወት ይህንን ይመስላል ማለት ነው። እሺ እንደተመለከታችሁት ይሄን በዚህ መልኩ አስተካክለ ነው ነበረ። የመጨረሻው ውጤት ይሄን ይመስላል። ለበዓል ፏዝ ያለ ይመስለናል። እንግዲህ በእኛ ወደነዋል፣ ቆንጆ ሆኖ ተስተካክሎልናል፣ እንደምንፈልገው ሆኖልናል። የባለፈው ያሳለፍናቸው ሁለት ሳምንቶች ቤቱን ተደርምሶ ቢሆን ክሶናል። ቆንጆ ሆኖ አንድ ላይ ሲሆን ሰፊ ቆንጆ የሚያምር ሊቪንግ ሩም ሆኖልናል። እንደምትመለከቱት ይሄኛዎቹንም የሰቃቀልናቸው ቆንጆ ሆነው ወጥተውልናል። ሀፒ ነን። ይህንን ይመስላል የመጨረሻ ውጤት። መብራቴም በመስታወት ውስጥ እያሳያችሁ ነበረ፣ ቆንጆ ነው። የመብራቶች የመስታወቱ ፍሬም ግሬነቱ፣ ዋይት ግሬነቱ ከመጋረጃ ጋር ምናምን ብቻ ወድጀዋለሁ። ቆንጆ ነው፣ ቆንጆ ሆኗል። ይህንን ይመስላል። ስለ ጣውላው ለጠይቃችሁ ጣውላው ግላስ ውድ የሚባል ነው። ብዙዎቻችሁ ጠይቃችሁ የነበረ ግላስ ውድ የሚባል ነው። ወደናል። በጣም ነው የሚያምረው። በምንም ስላጸዳሁት አይደለም ሻይን የሚያደርገው። የሚያስቅ ኮመንት አይቼ ነበር እንደውም ላስት ታይም።
እንደዛ ስላደረኩት አይደለም። በእርግጥ በጣውላ ማጽጃ ነው ማጽዳው። ሆኖም ግን ጣውላነቱ ግላስ ይባላል። ስትገዙ ግላስ ውድ ብላችሁ ግዙት፣ ቆንጆ። እኔ በጣም ሀፒ ነኝ፣ ወድጀዋለሁ። ይህንን ይመስላል የመጨረሻ ውጤቱ። በዚህ መልኩ አስተካክለነዋል ማለት ነው። እንዲሁም ደግሞ ባለፈው አሳይቻችኋለሁ፣ ትንሿ ካርፔት ነጭ ላድርጋት አስቤ ነበረ። ነገር ግን አሁን ያለበትን ከገዛሁት በኋላ የበለጠ ያለበትን ከለር በጣም ወድጀዋለሁ። ይሄንን ይመስላል የመጨረሻ ውጤት፣ ወድጀዋለኝ ሰፊ ያለመሆኗ። እንዲሁም ደግሞ ኮፊ ቴብሌ በጣም ኢዚ ሲምፕል፣ ዳይኒንጉ እና ሊቪንጉ አንድ ላይ ስለሆነ። በእርግጥ ሌላ ዳይኒንግ ሩም አለን ከኪችኑ ጎን፣ ቢሆንም ግን አሁን አንድ ላይ ስለሆነ ያለው ያን ያክል ብዙ ስለማንጠቀምባት ምጥን ያለች ቆንጆ ናት። የሆነችልን ወደናታል እኛ በጣም ዋር ሶ ብለስ ታንኪው። እያያችሁን ስለሆነ በጣም ነው የምናመሰግነው። ሀሳብ አስተያየታችሁን አስቀምጡልን። ዶንት ፎርጌት ቱ ላይክ። ብዙዎቻችሁ በጣም ከ200 በላይ ኮመንት፣ በጣም ቆንጆ ቆንጆ ነው የማገኘው። ግን ላይክ የሚለውን በተን ሳትጫኑ ታልፋላችሁ። ሜቢ ላታስተውሉት ትችላላችሁ፣ ግን ላይክ የሚለውን በተን ብትጫኑ ሪከመንድ ያደርጋል ዩቲዩብ። እና ላይክ አድርጉ። ለዛሬ የበዓል ዝግጅት ቁጥር አንዱ ይሄንን ይመስል ነበረ። አብራችሁ ስለሆናችሁ ከልብ እጅግ በጣም እናመሰግናለን። በጣም ነው የምናመሰግነው። አምፖላችን ሁሉን ነገር ወደነዋል በእውነት። ሶ ሃፒ በጣም ደስተኞች ነን። እግዚአብሔር አክብራችሁ አብራችሁ ስላላችሁ። በደግመኛ በቀጣይ ቪዲዮ እንደ እግዚአብሔር ፈቃድ ነገ እንገናኛለን። አዳዲስ ቪዲዮዎች ይኖርኛል እስከ በዓል ድረስ። እስከዛ ቸር ሰንብቱ፣ በሰላም ያገናኘን። ሰላም ሁኑልኝ። ባይ ባይ።